ያው በዶላር ስለሆነ የምትከፍሉት ስለዚህ እኛ ምን እናደርገዋለን እስከነ ወተርማርኩ ኤክስፖርት እናደርገዋለን ማለት ነው። ስለዚህ ሰላም ብያለሁ የኑር አይቲ ሶሉሽን ዩቲዩብ ቻናል ቤተሰቦች ኑሬ ነኝ። በዛሬው ቱቶሪያል ትልልቅ ዩቲዩበሮች የሚጠቀሙበት ዌብሳይት ነው ይሄ ኢንትሮ ለመስራት ማለት ነው። ስለዚህ ኢንትሮ እንዴት አድርገው ነው የሚሰሩት የሚለውን የሆነ አንድ ዌብሳይት አለ። ያን ዌብሳይት በቀላሉ በጣም የሚገራርሙ ኢንትሮዎችን እንዴት እንደምትሰሩ የምንመለከት ይሆናል። ያን ዌብሳይቱን አሳያችኋለሁ። ከዛ በኋላ ደግሞ ኢንትሮዎችን የምንሰራ ይሆናል ማለት ነው። ስለዚህ ምንድነው የምናደርገው? ቀጥታ ወደ ዌብሳይቱ እንሄዳለን። ወደ ዌብሳይቱ ከመሄዳችን በፊት ግን ለምሳሌ ኢንትሮዎቹን ላሳያችሁ። ለምሳሌ እዛ ላይ ያሉ በጣም ገራሚ ኢንትሮዎች ናቸው። ለምሳሌ እኔ ፒሲ ላይ ያሉትን የተወሰኑትን ላሳያችሁ። ለምሳሌ አሁን ከፍቼ ባሳያችሁ፣ ለምሳሌ ይህንን ኢንትሮ ይዩት። እናንተ በምትፈልጉት አይነት ቪዲዮ ያለ ይሄ እንደ ኤግዛምፕል ነው። ለምሳሌ ይህንን ባሳያችሁ ከዚህም የተሻሉ ባይዘይ በጣም የሚገራርሙ ኢንትሮዎች አሉ። ለምሳሌ አንድ ልጨምርላችሁ። ለምሳሌ እኔ የምጠቀመው ኢንትሮ ይሄ ነው። ስለዚህ እነዚህን የመሳሰሉ ከነዚህም የተሻሉ በጣም የሚገራርሙ ኢንትሮዎች አሉ። እናንተ የምትፈልጉትን ትመርጣላችሁ። ስለዚህ እንደዚህ አይነት ኢንትሮዎችን እንዴት አድርገን ነው የምንጠቀመው የሚለውን እንመለከታለን። ቀጥታ አሁን ወደ ዌብሳይት እንሄዳለን። ስለዚህ ያላችሁ ማንኛውም ብሮዘር ትከፍታላችሁ። ጉግል ክሮም ሊሆን ይችላል፣ ፋየርፎክስም ሊሆን ይችላል። ያ ብሮዘራችሁ ከከፈታችሁ በኋላ ያው እዚህ ጋር ምን ብላችሁ ነው የምትጽፉት? ሬንደር ፎረስት ብላችሁ ጽፋላችሁ። ልክ እንደዚህ ሬንደር ያው ሰርች ስላደረኩት ይኸው እዚህ ጋር አለ ሬንደር ፎረስት የሚላል። እቺን ትከፍቷታላችሁ። ሬንደር ፎረስት የሚለው ከከፈታችሁ በኋላ እዚህ ጋር አንደኛ ላይ ያለችው ሬንደር ፎረስት የምትለዋን ዌብሳይት ክሊክ ታደርጋላችሁ። ክሊክ ካደረጋችሁ በኋላ እናንተ ጋር ለምሳሌ እኔ ሳይን ኢን ስላደረኩት እዚህ ጋር ሳይን ኢን አድርጉ ይላችኋል። መጨረሻ ላይ ቪዲዮ ኤክስፖርት አድርጉ ከጨረሰ በኋላ ቪዲዮን ራሱ ሳይቀር በኢሜላችሁ ይልክላችኋል። ስለዚህ እናንተ ሳይን ኢን ታደርጋላችሁ። ስለዚህ እናንተ እዚህ ጋር ኢሜልና ፓስወርድ አስገብታችሁ ሳይን ኢን ታደርጋላችሁ። ሳይን ኢን ካደረጋችሁ በኋላ እዚህ ጋር ያው ስታርት ናው የሚለው ላይ ክሊክ ታደርጋላችሁ። ከዛ በኋላ እዚህ ጋር ካመጣላችሁ ዝርዝሮች ላይ ቪዲዮ ነው የምትሉት። ይሄ ቪዲዮ የሚለው ላይ ክሊክ ታደርጋላችሁ። ክሊክ ካደረጋችሁ በኋላ እዚህ ጋር ብታያቸው በሙሉ ኢንትሮዎች ናቸው። የሚገርማችሁ እነዚህ ኢንትሮዎቹ 4K ናቸው። በጣም 4K በጣም ጥራት ያላቸው በጣም ሃይ ዴፊኒሽን የሆኑ ቪዲዮዎች ናቸው ማለት። ለምሳሌ እዚህ ጋር ከተዘረዘሩት ላይ እናንተ ሁሉንም እየከፈታችሁ መሞከር ትችላላችሁ። ለምሳሌ አሁን ይሄንን እስኪ በዚህ እንመልከት። ይሄን ደብል ክሊክ አድርጌ ልክፈተው። ደብል ክሊክ አደረጋችሁት በኋላ ትንሽ ብሮዝ ያደርግና ይከፍታል። ከዛ ክሬት ናው ትሉታላችሁ። ክሬት ናው ካላችሁት በኋላ ያው እዚህ ጋር እንደዚህ ነገር ያመጣላችኋል። እዚህ ጋር ያው የምታስገቡት ምንድነው? አንደኛ ሎጎዋችሁን ታስገባላችሁ። የዩቲዩብ ቻናላችሁ ሎጎ ከሌላችሁ ያው ሎጎ መስራት አለባችሁ። ሎጎዋችሁ ደግሞ ባክግራውንዱ ላይ ልክ እንደ ፎቶ ቢሆን PNG ቢሆን ይመረጣል ማለት ነው። ያ ማለት ባክግራውንዱ ላይ ምንም ነገር ባይኖረው ማለት ነው። በኤክስፖርት ብታረጉት በፒኤንጂ ኤክስፖርት ብታረጉት ልክ እንደ ፎቶ ማለት ነው። ባክግራውንድ ላይ ምን ነገር አይኖረው። እንደዛ ብታረጉት ሞር የተሻለ ነው። ከዛ በኋላ እንደምታረጉት ያው እዚህ ጋር ሎጎውን ታስገባላችሁ። ከታች ደግሞ የዩቲዩብ ቻናላችሁ ስም ትጽፋላችሁ ማለት ነው። ስለዚህ አሁን እኔ እዚህ ጋር ክሊክ ሳደርግ እዚህ ጋር እንደምታዩት አፕሎድ ይላል። ስለዚህ እኔ የዩቲዩብ ቻናል ሎጎ አለ፣ እሱ ሎጎ አፕሎድ አደርጋለሁ። አፕሎድ የሚለው ላይ ክሊክ አደረግና ሎጎ ያለበት ቦታ ሄጄ ያው እዚህ ጋር እንደምታዩት ሎጎ ልክ እንደዚህ ባክግራውንዱ ላይ ወተርማርክ የሌለው ወይም ደግሞ ባክግራውንድ የሌለው ማለት ነው። ባክግራውንዱ ፍሪ የሆነ በፒኤንጂ ሴቫስ ታይፕ ፒኤንጂ አድርጋችሁ ኤክስፖርት ብታረጉት ያው ባክግራውንዱ ላይ ምንም አይነት ልክ እንደ ፎቶ ማለት ነው። ስለዚህ እዚህኛው ላይ ደብል ክሊክ አደርጋለሁ። ከዛ ሎድ ያደርግና ሎጎውን እንደዚህ ያስገባል። ያው ሎጎ ላይ ባይዘይ ማስተካከል ያለባችሁ ነገር ምንድነው? እዚህ ጋር ካያችሁ ሙሉ አልገባም፣ ይቆረጣል። ስለዚህ እንዳይቆረጥ እዚህ ጋር ኤዲት ሚለው ላይ ክሊክ ታደርጋላችሁ። ኤዲት ሚለው ላይ ክሊክ ካደረጋችሁ በኋላ እዚህ ጋር ፕላስ እና ማይነስ ሚል አለ፣ ስኬል ማለት ፕላስ እና ማይነስ ሚል አለ። ስለዚህ እዚህ ማይነስ ላይ እንደዚህ ክሊክ ሳደርግ እዛ ጋር እንደምታዩት ፕሪቪው ላይ ሎጎ ወደ ውስጥ እየገባ ይሄዳል። ስለዚህ እንዳይቆረጥ ከዚህች ፍሬም ውጪ መሆን የለበትም። ሎጎዋችሁ ልክ በዚህ ፍሬም ውስጥ መሆን አለበት።
ስለዚህ እንዲህ ያረጋችሁ ፍሬም ውስጥ ታረጉታላችሁ። ከዛ በኋላ እዚህ ጋር ደን ይላል ደን ትሉታላችሁ። ከታች የዩቲዩብ ቻናላችሁ ስም ትጽፋላችሁ። ለምሳሌ እኔ የዩቲዩብ ቻናሌ ስም ልጻፍ ኑር አይቲ ሶሉሽን የዩቲዩብ ቻናሌን ስም ጽፌያለሁ። ስለዚህ እዚህ ጋር ባዶ ቦታ ላይ ክሊክ ታደርጋላችሁ። ዩር ዲስክሪፕሽን የሚለው ጋር ከፈለጋችሁ ያው መጻፍ ትችላላችሁ። ባጽፉ ችግር የለውም። እቺ ዲስክሪፕሽን የምትባል ጽሁፍ አትወጣም። ስለዚህ አሁን ስሜን ጽፌያለሁ። እዚህ ጋር እንደምታዩት ሎጎ አስገብቻለሁ። ከዛ በኋላ እቺን ነው የምነካው። እቺኛዋ ልክ ፕሌይ ሙዚቃ እንደ ፕሌይ ማጫወቻዋ ይሄኛው ላይ ክሊክ ታደርጋላችሁ። ያው እዚህ ላይ ክሊክ ስታደርጉ የተወሰነ ሬንደር ያደርግና መጫወት ይጀምራል ማለት ነው። ስለዚህ ይሄ ይጠብቋል እስከሚጨርስ። አሁን ጨርሷል የዩቲዩብ ቻናል ቤተሰቦች። ስለዚህ አሁን ልክ ቪዲዮ እንደዚህ ኢንትሮአችሁ እንደዚህ ይሆናል ማለት ነው። ስሙ እንደዚህ ይመጣል፣ ሎጎ ይመጣል፣ ከታች ደግሞ ስሙ እንደዚህ ይጽፋል ማለት ነው። ይሄ እንደ ኤግዛምፕል ነው፣ አንድ ኤግዛምፕል ነው። ለምሳሌ አሁን ይሄንን ልክ ኢንትሮ ሲገባ ያለችዋ ሙዚቃ አለች ባይዚ ለክላሲካ ነገር እሷ ባይዚ ካልተመቻችሁ የራሳችሁ ማስገባት ትችላላችሁ። የራሳችሁን ክላሲካ ማስገባት ትችላላችሁ። ካልሆነ ደግሞ እዚህ ጋር የራሱ ኮፒራይት ፍሪ የሆኑ ክላሲካዎች አሉ። እነሱን እየመረጣችሁ ማስገባት ይችላል። ስለዚህ አሁን ይሄንን መቀየር ብፈልግ ሰሌክት አረጋትና ኪቦርድ ላይ ድሌት ስል ይጠፋል። ከዛ እዚህ ጋር ኦዲዮ የሚለው ላይ ልክ ክሊክ ሳርግ የራሳችሁን ኦዲዮ ማምጣት ከፈለጋችሁ አፕሎድ ትሉታላችሁ። ኦዲዮ ካለበት ቦታ ትሰሩና እዚህ ጋር ታስገባላችሁ። ለምሳሌ አሁን እዚህ ጋር ከታች ሚውዚክ ላይብራሪ የሚላል እዚህ ላይ ስገቡ በጣም ብዙ አሉ። ባይዚ ጽድት ያሉ የራሱ እንትኖች አሉ። በጣም ብዙ የሚያማምሩ ኦዲዮዎች አሉ። እነሱን እየከፈታችሁ መምረጥ ትችላላችሁ። ለምሳሌ አሁን ክሊክ እያደረገብን ላይ ለምሳሌ አሁን ይሄንን ኢንትሮ እኔ ቦስት እቺን ኦዲዮ ቦስት እንደነው ማረጋው እዚህ ጋር ፕላስ ሚለው ላይ እቺ ፕላስ ምትለው ላይ ክሊክ ሳረግ አያችሁ አውቶማቲካሊ ገባ ራሱ ከታች ገብቷል። ስለዚህ እቺ ከመጀመሪያ ጀምረን ነው ብናጫውታት እንደዚህ ያደርገዋል ማለት ነው። ይሄ ስታይሉን ባይዘይ መቀየር ትችላላችሁ። እዚህ ጋር ስታይል የሚለው ላይ ለምሳሌ ሁለት አለ። ለምሳሌ የመጀመሪያው ይሄ ነው፣ ሁለተኛ ደግሞ እቺ ነች። ለምሳሌ እዚህኛው ላይ ክሊክ ባረግ ልክ እዚህኛው ላይ እንደዚህ ክሊክ አድርጋችሁ ክሊክ ብታረጉ ትንሽ ሬንደር ያደርግና ሁለተኛውም ይቀየራል ማለት ነው። ስለዚህ ትንሽ ተጠብቁታላችሁ። ልክ ይሄ ሎድ አድርጎ ከጨረሰ በኋላ ሁለተኛው ይጀምራል ማለት ነው። ልክ አሁን ይጀምራል። ልክ እንደዚህ ማለት ነው። ስለዚህ ጽድት ያሉ እንደ ኤግዛምፕል ነው ያሳየኋችሁ። በጣም ብዙ ነው ያሉት። እናንተ እየቀያየራችሁ ለዩቲዩባችሁ ኢንትሮ በዚህ መልክ መስራት ትችላላችሁ። ትልልቅ ዩቲዩበሮች ባይዘው ኢንትሮ የሚጠቀሙት ከዚህ ዌብሳይት ሬንደር ፎረስት። ያው ዌብሳይቱ የሚደብረው ፓርት ምንድነው? ያው 4K ነው ቪዲዮ 4K ሆኖ ግን ወተርማርክ አለ መጨረሻ ላይ ማለት ነው። ያለ ወተርማርክ እንትን አይደላችሁ። ያው ፔመንት ይጠይቃል፣ ክፍያ ይጠይቃል። ግን እናንተ ታረጋላችሁ እስከነ ወተርማርኩ ኤክስፖርት አድርጋችሁት ከዛ በኋላ ኢዲ ስታረጉ ወተርማርኩን ከታች መቁረጥ ትችላላችሁ። ጀስት እኔም እንደዛ ስለምጠቀም። ስለዚህ ጽድት ያሉ ኢንትሮዎች በዚህ መልክ ለዩቲዩብ ቻናላችሁ ማስገባት ትችላላችሁ። በጣም ይገራሉ ኢንትሮዎች ናቸው። 4K ነው በዛ ላይ። ስለዚህ አሁን ዋናው ነገር ምንድነው? ልክ እንደዚህ ካደረግን በኋላ እንዴት አድርገን ነው ይሄንን ኤክስፖርት ማድረገው የሚለው ነው። ስለዚህ እንዴት ነው ኤክስፖርት የምናደርገው? ቀጥታ እዚህ ጋር ኤክስፖርት ምትላለች ከላይ እዚህ ጋር እንደምታዩት እዚህ ኤክስፖርት ላይ ትገባላችሁ። ያው ኤክስፖርት ላይ ከገባችሁ በኋላ እዚህ ጋር ያመጣላችኋል። ለምሳሌ HD 720 ዊዝ ወተርማርክ ይላል። ለምሳሌ እዚህ ጋር HD ብሎ 1080 4K ምናምን አለ። ለምሳሌ አሁን 1080 4K ብሎ ላይ ብገባ አያችሁ እዚህ ጋር ፔመንት ይጠይቃል። ስለዚህ ይሄ ያው በዶላር ስለሆነ የምትከፍሉት። ስለዚህ እኛ ምን እናደርገዋለን? እስከነ ወተርማርኩ ኤክስፖርት እናደርገዋለን ማለት ነው። ስለዚህ እቺኛዋ HD 720 ዊዝ ወተርማርክ ቢሎ ላይ ታረጉና ኤክስፖርት ኤኒዌይ ሚለው ላይ ክሊክ ታረጋላችሁ። ከዛ በኋላ ያው የተወሰነ ሬንደር ያደርግና ልክ እዚህ ጋር እንደምታዩት የተወሰነ ሬንደር ያደርግና ይመጣል ማለት ነው። ከዛ በኋላ እንዴት አድርጋችሁ ነው ዳውንሎድ የምታረጉት የሚለው አሳያችሁ ማለት ነው። ልክ እንደዚህ ቆጥሮ ከጨረሰ በኋላ ያው ትንሽ ተጠብቁታላችሁ። ከዛ በኋላ ያው እዚህ ጋር እንደ ፕሪቪው ያሳያችኋል። ራሱ እንደ ፕሪቪው እዚህ ጋር ያሳያችኋል። ለምሳሌ ይሄንን እዚሁ ማየት እንችላለን። ትንሽ ሎድ ያደርጋል። ልክ እንደዚህ ይሆናል ማለት ነው። ስለዚህ
ያው ቁርጥ የሚለው ኢንተርኔት ነው ሎ ስለሆነ ነው። ፈጣን ከሆነ ኢንተርኔታችሁ ያው ቶሎ ይጮታል። ስለዚህ አሁን ይህንን ኢንትሮ ዳውንሎድ ማድረግ ቢፈልግ ምንድነው የምታደርጉት? እዚህ ጋር መሀል ላይ ሆናችሁ ራይት ክሊክ ታደርጉት። መሀል ላይ ሆናችሁ ራይት ክሊክ ታደርጉና ያው እዚህ ጋር ሴቭ ቪዲዮ አስ ምትላለች እሷ ላይ ክሊክ ታደርጋላችሁ። እሷ ላይ ክሊክ ካደረጋችሁ በኋላ ያው ቪዲዮ የት ላስቀምጥላችሁ ሎኬሽን ነው። ለምሳሌ አሁን ዲስክቶፕ ላይ አድርገው በዚህ ስም በራሱ ስም እዚህ ጋር ሴቭ አስ ታይፑ ቪዲዮ ነው። ፋይል ኔም በዚህ ስም ሴቭ እለዋለሁ። ሴቭ ካልኩት በኋላ ያው ዳውንሎድ ያደርጉ እዚህ ጋር እንደምታዩት ዳውንሎድ አድርጎ ጨርሷል። ቀጥታ እዚህ ዲስክቶፕ ላይ ብሄድ ቪዲዮን አገኘዋለሁ ማለት ነው። ያው እዚህ ጋር ቪዲዮ ዲስክቶፕ ላይ ያለ ይሄንን ቪዲዮውን ብከፍተው ያው መጫወት ይጀምራል ማለት ነው። የቀድሙ ማለት ነው። ይሄን ይመስላል ማለት ነው የዩቲዩብ ቻናል ቤተሰቦች። ስለዚህ እናንተ እዚህ ጋር ከታች ሬንደር ፎረስት የሚለው ላይ ያው ኢዲት ስታረጉ ቺን ፓርት መቁረጥ ትችላላችሁ። ይሄንን ፓርት ቆርጣችሁ ፕሪሚየም ፕሮ ላይ ከሆነ ኢዲት የምታረጉት በደንብ ያው ስኬሉን አሳድጋችሁ ቺኛውን ፓርት ቆርጣችሁ ማውጣት ትችላላችሁ ከፈለጋችሁ ማለት ነው። ስለዚህ በጣም ብዙ ጽድት ያሉ የተለያዩ ኢንትሮዎች አሉ። ለምሳሌ እኔ እንደ ኤግዛምፕል ነው እዚህ ጋር ያሳየኋችሁ። እናንተ ገብታችሁ በጣም ብዙ ነው ያው ሁሉንም ማሳየት አይቻልም። ስለዚህ እናንተ ያው ገብታችሁ የምትፈልጉትን መርጣችሁ ያው ማየት ትችላላችሁ። እኔ ያው ሁሉንም ለማሳየት ያው ቪዲዮ ስለሚረዝም ነው አንድ የሳምፕል ያሳየኋችሁ። እንዴት ታስገባላችሁ ከዛ በኋላ ደግሞ እንዴት ዳውንሎድ እንዴት ኤክስፖርት ታደርጋላችሁ የሚለውን ያሳየኋችሁ። ስለዚህ እዚህ ጋር የምታያቸው በሙሉ ኢንትሮዎች ናቸው። በአንዱ ኢንትሮ ውስጥ ደግሞ 2-3 ነገር አለ ውስጡ ላይ። ስለዚህ ሁሉንም እየከፈታችሁ ለእናንተ ኢንትሮ የሚሆነውን ትወስዳላችሁ ማለት ነው። ለምሳሌ አሁን እዚህ ጋር እንደ ኤግዛምፕል አሳየሁት ተጨማሪ ማለት ነው። እያት ልክ እንደዚህ አሁን ይሄ እዚህ ጋር ብታዩት የራሳችሁ ሎጎ ስታስገቡ ሎጎ በዚህ ልክ ይጫወታል ማለት ነው። አሁን ይሄ ትራያንግል ስለሆነ ነገር ሎጎ ይሆናል። ልክ እንደዚህ ሮቴት ይሆናል ማለት ነው። ከታች ስማችሁ ታስገባላችሁ የዩቲዩብ ቻናላችሁ ስም። ስለዚህ እንዲህ እያደረጋችሁ የተለያዩ ኢንትሮዎችን መስራት ትችላላችሁ ማለት ነው። የዛሬው ቱቶሪያል ይሄን ይመስላል። በቀጣይ በሌላ ቱቶሪያል እስከምትገናኝ ዩቲዩብ ቻናሌን ያው ሰብስክራይብ ማድረግ አትርሱ ባካችሁ። ይህንን ቪዲዮ የምታዩ የዩቲዩብ ቻናል ቤተሰቦች ዩቲዩብ ቻናሌን ሰብስክራይብ በማድረግ ሰፖርት እንድታረጉኝ ስል በትህትና ጠይቃለሁ። ይህንን ቪዲዮ የምታዩ የዩቲዩብ ቻናል ቤተሰቦች እባካችሁ በድጋሚ ሰብስክራይብ የምትለዋን ደውል ከታች ተጫኗት። ላይክ ሼር በማድረግ ሰፖርታችሁ አይለይ ስል በትህትና ጠይቃችኋለሁ። በቀጣይ በሌላ ቪዲዮ የምንገናኝ ይሆናል። እስከዛ ፒስ ይመቻችሁ።